ይሻልሃል ጎበዜ ተው ተው ታቅ የለም ሲይዝ ደምህን ነው መጣጣው ታቃለህ አሎ ጋቼ አንታል አንታል ነጠላ ጫማው ብቻ ነጠላ ጫማው ወይ አንተ አቤት ነጠላ ጫማውን ጋቼ አሃ አንድ ግሮን አግኝቼ አንድ ግሮን በመፈለግ ላይ ገኛለሁ ጋሽ ቶሎ ቶሎ በል አሃ አንተ ጫማውን አምጣልኝና አስፋልት ወጥተህ ትጠብቃለህ አሃ ቆም ወልን ገሽ አሁን ይሰማል
nafkahnya lene fikre. Wene mko nafkashnya lene konjo. Me? Balibetin da sama. Manabat wa gandat. Nagar kush, atinari yalkot, sargimet kaderech jamro, yan chibichaho nyalo, masi much. Ataba. Rakuten nyalo hote. Arabir dindai matap. Ah, alende su. Abaki kono bezugze ya ust suri baki no. Yati nyau na ya nega zau nishno onde. Ah, balaba kau. Suma tut masaja jau mnai seno. Eh? Mnai se? Arabaki? Yafachash? What of it? Because I want to do it with the genie. It's in a chagan and itchy. It's in a chicken. It's in a mara retort. And quanta cafu in his safari, Bennett, as a sad devadash. And she has one to go malady. I to go natty. To go in the tactical and glenanish, call it. አንቺ ምን ነው? ምን ነው? አንቺ ምን ነው? አይ እንትን ምንድነው? እንትን ነው። መዋነሻል? ያ ባለሱክ ተሻገር ጭሬ ላይ የቆለጠጠ ይዘው ነው አይቼ። ተይ ወርቄ ተይ ተይ አንቺ ሲው ተይ ተርከ እንዲያው አክሽ እ እንዲያው አክሽ እ ናፍቆኛል።
የኔ ጌታ ነች። ምንም አስተኩ አንበሳው ነው። ምንድነው አሁን ካንቺ እኔም ልናገር እንጂ እኔም ልናገር እንደ ማብሪያ ማጥፊያሽን ንገሪና ዝም በይ አንተ ልናገር ይኸውልሽ ምን መሰለሽ እንደዚህ እያፏጨሽ ወደ ቤት ከዛ በኋላ ወዴት ብትሄጂ እኔ ምን አገባኝ? እቺ ነች ያገናኘች። በቃ እቺ ነች ችግር። ይኸው እቺንም አላረይ ተዋት። እንኳን ተከፍሎኝ ሰፈሬ በነፃ ስሳደባለሽ። ቴሌቪዥን ትታያለች። አንዳንዴ በዓል ያደምቁባታል፣ ማታ ማታ ዜና ያስጠብቁባታል። ኪነት ነቻ። እሺ አንተ እንዳልኩ ያው ንገር። እሺ መንገር እንዴ ባል ያደምቁባታል። ንገርባት ተናገር ነው እንዴ? ጋሽ ንገር አላልኩ? ንገር ተናገር አልኩ። ልቅማ ምን አስለቀማ አንተ? ተናገር ንገር። ወይ ጋሽ ወይ ጋሽ ወይ ጋሽ ወይ ጋሽ እንዴው እንዴት ቢያምራቸው ነው በጠራራ ሁሊያዲስ እንደው